Salam, salam, salam. Ude channeli takatatayoch inde nachu salam nachu. Ane dena nin egzavier mesken. Eşi zari masayachu mindinnow. Live megbat indet ichilallo bulachu leteyekachu madinna. Indet megbat indemichilu 1000 subscriber sat mulu indet megbat indemichilu asayachuallo. Ahun qetata wede Chrome inedallan. Chrome achil lanedna. ምን ታረጋላችሁ እዚህ ጋር ስትሪም ያርድ ብላችሁ ሰርች ታረጋላችሁ ስትሪም ያርድ ብላችሁ ሰርች ታረጋላችሁ ከዛ በኋላ እንደዚህ መጣላችኋል ኢሜል አስገቡ ይላችኋል ኮድ ስለማያስፈልግ ኢሜል አስገቡ ይላችኋል ምንድነው እናንተ ኢሜላችሁን ታስገባላችሁ ኢሜል አቹን ካስገባችሁ በኋላ ኮድ ይልክላችኋል ኮዱ የተላከላችሁ ኮድ ደግሞ Gmail አቹ ላይ ተገቡና ነው የምታዩት Gmail አቹ ላይ ገብታችሁ ነው የምታዩት Gmail አቹ ላይ Gmail açu ile geptaçu tayallaçu. Kaza 6 digit kodu telakallaçu melisaçu. Ezigametaçu tasgabbalaçu telakallaçu 6 digit kod. Kaza bala endezi keftillaçuan. ይሄንን እንደዚህ ከከፈተላችሁ በኋላ እዚህ ጋር ዲስክቶፕ ታረጉታላችሁ ዲስክቶፕ ታረጉታላችሁ ሳይዛችሁ ምንድነው አሁን ቀጥለን እናደርገው እዚህ ጋር ዴስቲኔሽን ዴስቲኔሽን ትመርጣላችሁ አድ ዴስቲኔሽን ትመርጣላችሁ ዴስቲኔሽኑ እዚህ ጋር እናንተ ለፌስቡክ ነው ለምንድነው የሚለው አማራጭ ይመጣል እናንተ ለዩቲዩብ ስለሆነ ዩቲዩብ ቻናል ትሉታላችሁ እዚህ ጋር ከዛ አሎ ትሉታላችሁ አሎ ካላችሁ በኋላ የሚመጣላችሁ ኢሜል አለ መግባት በመትፈልጉበት ኢሜል ትነካላችሁ ይሄንን ካደረጋችሁ በኋላ እዚህ ጋር ድጋሚ አሎ የሚለውን ትነኩታላችሁ ከዛ አሁን ዴስቲኔሽናችሁ ማለት ነው መርጣችሁ ጨርሳችኋል በእንደዚህ አይነት መልኩ ዴስቲኔሽናችሁን ጨርሳችሁ ማለት ነው ቀጥሎ ምን አደርገው ምንድነው ከዚህ ቀጥሎ ምን አደርገው እዚህ ጋር ክሬት ብሮድካስት ትላላችሁ ኒው ከዛ ዴስቲኔሽናችሁን መርጣችኋል ዴስቲኔሽናችሁን ከመረጣችሁ በኋላ እዚህ ጋር እቺን እንተናታላችሁ አሁን ምንድን ነው የምታረጉት ቀጥታ እዚህ ጋር ታይትል አስገብላችኋል ታይትላችሁን ታስገባላችሁ ታይትላችሁን ታስገባላችሁ አሁን ለምሳሌ እኔ ዝም ብዬ ለእናንተ ዩቲዩብ ቱቶሪያል ብዬ ልጻፍ ታይትላችሁን ታስገባላችሁ እዛ ዲስክሪፕሽን በጽፉን ባጽፉን ችግር የለውም ምንድነው ቀጣይ የምትሉት እዚህ ጋር ፐብሊክ ነው መሆን ያለበት ፐብሊክ ነው መሆን ያለበት አሁን ግን እኔ ለእናንተ ለማሳየት ስለሆነ ማለት ነው ፕራይቬት ነው ማረገው ፕራይቬት አረገዋለሁ እናንተ ግን ፐብሊክ ነው የምታረጉት እዚህ ጋር ያለውን ነገር ፐብሊክ ነው የምታረጉት ፐብሊክ ነው የምታረጉት እኔ አሁን ለእናንተ ለማሳየት ስለሆነ ከዛ ስኬጁል እዚህ ጋር ስኬጁልን ስትነኩ እዚህ ጋር ማለት ነው ስኬጁል ይታያችኋል ስኬጁል ፎር ሌተር የሚለው እሱን ስትነኩት አሁን
ለዩቲዩባችሁ ተምፕኔል ያዘጋጃችሁትን ለማስገባት እዚህ ጋር ይጠቅማችኋል። ለዩቲዩባችሁ ተምፕኔል ለማስገባት እዚህ ጋር አሁን ያዘጋጃችሁት ዩቲዩብ ተምፕኔል ቢኖር ለማስገባት እዚህ ጋር ያዘጋጃችሁትን ማስገባት ትችላላችሁ። ይህንን ካስገባችሁ በኋላ እዚህ ጋር አፕላይ ነው የምትሉት። አፕላይ ትሉታላችሁ። ይሄ እኔ ለእናንተ ለማሳየት ስለሆነ አሁን ዝም ብዬ ነው ለእናንተ ለማሳየት ስለሆነ አፕላይ ትሉታላችሁ። ከዛ በመቀጠል እዚህ ጋር ሰዓታችሁን ለመግባት የምትፈልጉበት ሰዓት እዚህ ጋር ትመርጣላችሁ። ከ30 ደቂቃ በኋላ ነው፣ ከሁለት ሰዓት በኋላ ነው የሚለውን ነገር እናንተ እዚህ ጋር ሰዓቷን መምረጥ ትችላላችሁ። እዚች ጋር ሰዓቷን የምትገቡበትን ሰዓት እዚህ ጋር አሬንጅ ማድረግ ትችላላችሁ። ታስገባላችሁ። ያንን ልክ አስገብታችሁ ከጨረሳችሁ በኋላ ክሬት ብሮድካስት የሚለውን ትነኩታላችሁ ማለት ነው። ከዛ በእንደዚህ አይነት መልኩ እንትን ያደርግላችኋል። አሁን ኢንተር። ከዛ ምንድን ነው የምናደርገው? እንደዚህ ከመጣላችሁ በኋላ ኢንተር ስቱዲዮ የሚለውን ትነኩታላችሁ። ኢንተር ስቱዲዮ የሚለውን ትነኩታላችሁ። እሺ፣ አሁን እዚህ ጋር ይኸውላችሁ ኢንተር ስቱዲዮ ብላችሁ ከገባችሁ በኋላ አሁን ማይኩ መስራቱን እንደዚህ ልክ ስታወሩ እንደዚህ ይንቀሳቀሳል። አረንጓዴ ከላይ ይኸውላችሁ እንደዚህ ይንቀሳቀሳል። ከዛ ደግሞ እዚች ጋር በነገራችን ላይ አሁን የቪዲዮ ውስጥ ገብቼ ቆይ አሳያችኋለሁ። ውስጥ እቺ ዲስፕሌዋ እንዴት እንደምትመጣ እዚ ጋር የካሜራ ምልክት ስትነኳትና እንደ ስታደርጓት የምትቀያየረው ባክግራውንድ ማድረግ ትችላላችሁ፣ ወይ ደግሞ የራሳችሁን ፎቶ እንደዚህ ማድረግ ትችላላችሁ። እነዚህ ነገሮችን ያ የቪዲዮ ምልክት ስትነኳትና እንት ስትሏት ትቀያየራለች። እዚ ጋር ደግሞ የቻናላችሁን ጽሁፍ ቴክስት እንዴት ማስገባት እንደምትችሉ እዚህ ጋር የኔን አሁን እዚህ ጋር አስገብቻለሁ፣ የቻናሌን ስም ማለት ነው። እንዴት ማስገባት እንደምትችሉ ምናምን ነገር እዚህ ጋር አሳይቻችኋለሁ። እንደዚህ ማስገባት ትችላላችሁ ስማችሁን። ከዛ ኢንተር ስቱዲዮ ካላችሁ በኋላ እዚህ ጋር አሁን እቺ ምስል ማለት ነው የመጣችሁ ባክግራውንዷን እንደዚህ ታደርጓታላችሁ። ይህንን እንደዚህ ለማምጣት በመጀመሪያ ደረጃ የምናደርጋቸው ነገሮች ስቴፑን አሳያቸዋለሁ። ይሄ እንዴት እንደሚመጣ ምናምን ባክግራውንዱ የሚመጣ ታች እዚች ጋር ማለት ነው። አሁን እዚህ ጋር ካሜራው እየቀያየር ታች እዚች ጋር ከካሜራው ቀጥሎ ያለችው የማይክ እሷን ምልክት ስትነጓ ሴቲንጓን እንደዚህ ይመጣላቸዋል። ከዛ እዚህ ጋር ግሪን ስክሪን የምትለው በስተግራ በኩል ትታያለች። እሷን ክሊክ ስታደርጉ እንደዚህ ይመጣላቸዋል። ይሄ ከመጣላችሁ በኋላ እየቀያየራችሁ እናንተ እዚህ ጋር ባክግራውንዱ ስትመርጡ ይህንን የመረጣችሁት አሁን ፌድ የሚለውን ወደ ፉል ስታደረጉት ዲስፕሌ ይሆንላችኋል። ያኛውን ስታደረጉት እንደፈለጋችሁ ታደረግታላችሁ ማለት ነው። ከፈለጋችሁ ደግሞ እዚህ ጋር እናንተ ፕላስ የምትለው ይታያችኋል። ፕላስ የምትለውን ነክታችሁ ማለት ነው የፈለጋችሁትን ባክግራውንድ የራሳችሁን ያዘጋጃችሁትን ማለት ነው ማድረግ ትችላላችሁ። አሁን ከጋላሪ ላይ ማለት ነው መርጣችሁ ማድረግ ትችላላችሁ፣ እናንተ ያዘጋጃችሁት ካላችሁ ማለት ነው። አንዱ መርጣችሁ ለምሳሌ አሁን የፈለጋችሁትን ባክግራውንድ መርጣችሁ እዚህ ጋር አፕላይ ማድረግ ትችላላችሁ። ይህንን ከመረጣችሁ በኋላ አሁን እንዴት እንደሚቀየር ታዩታላችሁ። አሁን ይኸው ለእናንተ ለማሳየት እንደዚህ ያው ቀይሩት፣ እንደዚህ ያሳያችኋል ማለት ነው የፈለጋችሁትን በእንደዚህ አይነት መልኩ ያሳያችኋል። እየቀያየራችሁ እናንተ ደስ ያላችሁ ማለት ነው ማድረግ ትችላላችሁ። በእንደዚህ መልኩ ማለት ነው ማድረግ ትችላላችሁ። አሁን እነዚህን ነገሮች ማለት ነው ሮቴት እያደረጋችሁ ፉል ስክሪንን ማድረግም ትችላላችሁ ከፈለጋችሁ ፉል ስክሪን ማድረግ ትችላላችሁ። አሁን ፉል ስክሪን ለማድረግ እዚህ ጋር ስልካችሁን ሮቴት ማድረግ አለባችሁ። እንደዚህ ታደርጉትና አሁን ስልካችሁ ስታዞሩት ማለት ነው ስታዞሩት ልክ እንደዚህ ፉል ስክሪን ይሆንላችኋል ማለት ነው። ፉል ስክሪን ይሆንላችኋል የሚታየው ዲስፕሌይ
ፉል ስክሪን ይሆንላችሁ ልክ ሌላ ሰው ሲያዩ ደስ የሚል ነገር ነው ፉል ስክሪን ሆኖ ጥቁር ነገር አይደለም ፉል ስክሪን ሆኖ ነው የሚታየላችሁ ማለት ነው ፉል ስክሪን ሆኖ እንደዚህ በእንደዚህ መልኩ ማለት ነው ይታየላችሁ አሁን እዚህ ጋር ደግሞ ሌላ ምን አሳያችኋለሁ ይላችሁ እዚህ ጋር ኮፒ ሊንካችሁን ማድረግ ትችላላችሁ ኮፒ ሊንካችሁን አድርጋችሁ ማለት ነው ወደ ላይ ሰው መስቀል ስትፈልጉ ምናምን ነገር እዚህ ጋር ኮፒ ካደረጋችሁ በኋላ ሊንካችሁን ማለት ነው እዚህ ጋር ተመጡና ታች ጋር ፔስት ትሉታላችሁ ኮፒ ያደረጋችሁትን ፔስት ትሉና ሰውን ወደ ላይ ሰቅላችሁ አብራችሁ ማውራት የምትፈልጉ ምናምን ነገር ከሆነ ፔስት ትሉታላችሁ ኮፒ እዛ ጋር ያደረጋችሁትን ሊንክ ማለት ነው ፔስት ትሉትና ያ ሰው ያን ተጭኖ ማለት ነው ሊንኩን ተጭኖ ወደ ላይ ወጥቶ ከእናንተ ጋር ማውራት ይችላል ማለት ነው ሰው መጋበዝ ትችላላችሁ ወደ ላይ ማለት ነው በእንደዚህ መልኩ ማለት ነው መጠቀም ትችላላችሁ ላይቫችሁን ስትገቡ እንደዚህ ያድርጋችሁ ዲስፕሌውን ሰርታችሁ እንደዚህ መግባት ትችላላችሁ ያልገባችሁ ጥያቄ ካለ በኮሜንት ጠይቁኝ ቪዲዮን ከወደዳችሁት ላይክ አድርጉልኝ ለሌሎች ሰዎች እንዲደርስ ከፈለጋችሁ ሼር አድርጉልኝ በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ